kuje besane sito ane kuje ane sito ane kuje besia sana one esia da jishi da lesi iji esi bala chi boda si jachu ka faru sande esi example so kazare kazatanya wor kaya aratanya wok en jemrachu yemimataun zaman lib adirgo egzaber maqdas masaret ከተተከለ ቀን ጀምሮ ልብ አድርጉ ዘር በጎተራ ይኖራል ወይንና በለስም ሮማን ወይራ አላፈራም ከዚህ ቀን ጀምሮ እባርካቸዋለሁ ከዚህ ቀን ጀምሮ እባርካቸዋለሁ ድግምስተን ከዚህ ከዚህ ቀን ጀምሮ እባርካቸዋለሁ ይሰማቸዋል ከመቼ ጀምሮ ከዚህ ቀን ጀምሮ ከዚህ ቀን ጀምሮ እባርካቸዋለሁ አሜን አንደ ጉባኤ ከፈር እግዚአብሔር በደም ይሰማቸዋል በደም ይሰማቸዋል ከዚህ ቀን ጀምሮ ይባርካቸዋለሁ አሜን እሱ ጉባኤ እንዲበር ከዚህ ቀን ጀምሮ ይባርካለሁ በሳንዴ ከዚህ ቀን ጀምሮ እባርካለሁ ድገምስቲ ከዚህ ቀን ጀምሮ እባርካለሁ ሁለት ከዚህ ቀን ጀምሮ እባርካለሁ ሶስት ከዚህ ቀን ጀምሮ እባርካለሁ ሃሌሉያ አሜን ልክ ጌታ መንፈስ እኔን ቃል ሲያመጣ ታዳ እኔ ቀን ምን አለቀ ነው ብዬ ጌታን ጠየቅኩ ጌታ እንድብሎኛል ኤቀን ለብዙዎቻችሁ ማና ዛሬ ማታ እግዚአብሔር ምሕረት ያደርግላችኋል አሜን ሰላማችሁ ይመለሳል አሜን ታሪካችሁ ይቀየራል አሜን ከእጃችሁ የደምርኮሉ ይመለሳል አሜን እኔ ካንተ ጋር ይሆናለሁ አሜን ህይወትሽ ያማረ ይሆናል አሜን እግዚአብሔርን ያገኛችኋል አሜን ሃሌሉያ አሜን ወደ ጸሎት ከመሄድ በፊት ኢየሱስ ክርስቶስ ወደዚህ ምድር የመጣው ትልቁ ነገር ማነው ለነፍስ ነው ለህይወት ነው እኔ ዛሬ በዚህ ጉባኤ ውስጥ ማነው ለአንዳንድ ሰዎች ቅድሚያ መጸለይ ፈልጋለሁ አሜን ወይ ለአንዳንድ ሰዎች ቅድሚያ ሰጥቼ መጸለይ ፈልጋለሁ ቅድሚያ በተለይ ማለት ነው እዚህ ቦታ ላይ ያላችሁ እስላሞች አላችሁ እዚህ ቦታ ላይ ካቶሊኮችም አላችሁ ኦርቶዶክሶችም አላችሁ ሌሎችም አላችሁ ከማንም በላይ ማነው ለነሱ ቅድሚያ መጸለይ ፈልጋለሁ ጌታ መልካም ነው ጉባኤ አመን አይልም ጉባኤ አመን አይልም ስለዚህ ለነ ጸልልኝ የምትሉ እናንተ ማነው እኛ ሁላችንም እጆቻችን ያጨበጭበን ወደዚህ ቦታ ተመጣላችሁ ጸልያለሁ እሺ ጉባኤ ሁሉ ያጨበጭባ ሲጆቻችን ያጨበጭቡ ሲያነ እኔ ጋር ነው እዚህ ጋር መጸለይ ፈልጋ ነው እዚህ ጋር ሲያነ ሃሌሉያ አመን ነው አመን ነው በኃይል ያጨበጭበ ይመጣሉ አዎ ሁላችን ሲንቀጥላለን እሺ ኑዚጋ መጸለይ ፈልጋለሁ ለነጸልይልኝ ህይወቴ ይቀየር ታርጋ ይቀየም ተሰወች አው ኑዚጋ ጉባኤ ሁሉ ያጨበጭባል መስቀሉን እዤ ተሸክሜ እረሲላለሁ ከሱ ጋር ብሬ አልለየውም ኢየሱስን ወድጀዋለሁ ለዘላለም እንዴት አርጌ ነው በምን አቅሜ ውለታውን መክፈል አልቻልኩም እኔ ያደረገልኝ ውለታው በዛ አልጀልም ምኔ ጌታ ስነሳ ያረገልኝ ነገር ውለታው አለብኝ እኔ ውለታው
Hallelujah. ለሰው የማቻለ እግዚአብሔር ይቻላል። እኔ ገና ብዙ ሺ ሰዎች ገና ያለመጣች ሰዎች ነው የጌታ መንፈስ የሚያሳየኝ። ዛሬ መጸለይ ፈልጋለሁ። አሜን ነው ወይ? የተኛው ችግር የተኛው ጉዳይ ካለ ዛሬ ይበጠሳል። አሜን። በተለይ ወጣቶች ጌታ እግዚአብሔር በዙረቹ ያለው ገመድ ሁሉ ዛሬ ይበጠሳል። አሜን። መጸለይ ፈልጋለሁ። አሜን። ቶሎ ቶሎ ትመጣላችሁ በሩጫ እጃችሁን ከፍ ያደርጋችሁ ልጸልይላችሁ። አኔ ዘን ሃይ ታንሙ ለካሪ Hallelujah. ጉባኤ ሁሉ ያጨበጭባሲ ኢየሱስ ሃይታና እነዚያ ክፉ ቀኖች አለፉና ደስቱ የተከፉ የለሞ እነዚያ ክፉ ቀኖች አለፉና ዛሬ በቃው ለምስጋና ለምስጋና እናክብረው በዝማሬ የልል ቀን ነው ለኛ ዛሬ እናክብረው እኛ ዛሬ የልል ቀን ነው የዝማሬ ወጥመድ ተዘበረ እኛ ማመለጥን ባህር ተከፈለ ደግሞም ተሻገር የነፃነት አዋጅ ከበሮ ይመጣ ከምድር ጫፍ እስከ ጫፍ ስሙ ይክበር ጌታ እናክብረው በዝማሬ የድል ቀን ነው ለእኛ ዛሬ እናክብረው በዝማሬ የድል ቀን ነው ለእኛ ዛሬ የነስ ለየት ይላል ያረገልኝ ነገር ውለታው አለብኝ እኔ ውለታው ይተድቅልኝ ይላል ስለ እሱ ስነገር ውለታው አለብኝ እኔ ውለታው የነስ ለየት ይላል ያረገልኝ ነገር ውለታው አለብኝ እኔ ውለታው ልክደው አልችልም ስለ እሱ ስነገር ውለታው አለብኝ እኔ ውለታው ውለታውን እንዴት ረሳለው ፍቅሩን በምን ገልጻለሁ እያጨበጨበ ሁላችን ሃሌሉያ ይሁን አሁንም
ይሁን ይሁን አሁንም ይሁን እጥፍ ክብር ይሁን እጥፍ ምስጋና ይሁን እጥፍ ክብር ይሁን እጥፍ ምስጋና መዳኔ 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 ውለው መዳኔ ደኝ ብለት ልል የመዳኔ ነገር መጮው ነው ቀላሌ ብጮ አይወጣለኝ ብለት ልል የመዳኔ ነገር መጮው ነው ቀላሌ ይሁን ይሁን አሁንም ይሁን ይሁን አሁንም ይሁን እጥፍ ክብር ይሁን እጥፍ ምስጋና እጥፍ ክብር ይሁን እጥፍ ምስጋና ይሁንለት እያጨበጨበ በርካታ ሰዎች የመጡ ነው ያለው ካቶሊኮች ሙስሊሞች ኦርቶዶክሶች ሁሉ ነው ያንዴ መጸለይ ፈልጋለሁ ነው እዚ ላይ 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 Galata Cabanera Zwa Gesu Tufnejira Wolvela Cabanera Zwa Gesu Tufnejira Galata Cabna Wakayob Galata Cabna Galata Cabna Wakayob Galata Cabna Galata Cabna Wakayob Hallelujah Zare Berkata እስላሞች ካቶሊኮች ኦርቶዶክሶች በተለይ ኮንዲሽ ደሞ የደከሙ ሰዎች ዛሬ ሁሉ ወደ ጌታ ቤት እየመጡ ነው ያሉት እኔ ንብየረ ማስሞ እርግጠኛ ሆኜ እናገራለሁ ከ10000 በላይ የሆኑ ሰዎች ዛሬ ጌታን ይቀበላሉ አሜን አትሉማ አሁንም በዛ በኩል እየመጡ ያሉ ሰዎች አሉ እኛ አይደከምንም ስለ አንድ ሰው እንኳንኛ በደም እናጨበጭባለን ዛሬ ጌታ ታሪክ ይቀይራል ጉባኤ ከኔ ጋር መስማማ ከሆነ ያጨበጭባስ ኑስ ቶሎ ቶሎ ኑስ አንዴ ሃሌሉያ conjige durakenyati gimbi chichabe dabarenusi walgenu dablu galata kabla kota gudakana haleluya geta ibareke gobay des yalo so alle besemas le anzo tilik destano ezi yalo andem madelle hulutim madellem matom madellem shim madelle hulutishim madelle soshim madelle arashim madelle amishim madelle ጌታ እግዚአብሔር ብዙ ሥራ ሰርቷል ማን ነው ለከክ የሚያመጣ ንጹ ሃሌሉያ እስኪ ከኔ ጋር ባላችሁ ቦታ ሆናችሁ ከዚህ ጌታ ጋር ለመታደግ ማን ነው ሁላችሁ ማን ነው ደስ ያላችሁ ሁለት እጆቻችሁ ከፈረም ዘንድ ሁለት እጆቻችሁ ቁጭ ተቆታነ ቁጭ ተቆታዘ ጌታ ይባረክ እዚህም ይሁን በተለያየ ቦታ ያላችሁ ሰዎች በዚህ አጋጣሚ ከዚህ ጌታ ጋር መታደግ የምትፈልጉ ሰዎች ሁላችሁ ባላችሁ ቦታ እጃችሁን ከፈረም ይጸልላችኋለሁ እጅ ወለ ከፈረም ዘንድ እኔ ምለ በሉ ከኔ ጋር እግዚአብሔር ሆይ ስሜ ይባረክ እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ ከዛሬ ጀምሮ ዓለምን ክጄአለሁ ሰይጣንን ክጄአለሁ ሲጋንን ክጄአለሁ በቤቴ እኖራለሁ ኃጢአቴን ሁሉ በጌታ በኢየሱስም ይቅር በይ ስሜንም በሕይወት መዝገብ መዝግብልኝ ከዚህ ቀን ጀምሮ ላንተ ለመሆን አቅም ሁን የተኛው ክፋት ከዛሬ ማታ ጀምሮ ትቼአለሁ በቤቲ ጠንካራ ሰው ሆኜ አንተን አገለግላለሁ በጌታ በኢየሱስ ምሕረት አንዴ ድገሙና በጌታ በኢየሱስ ምሕረት አንዴ እሺ አንዳውን ከዚህ በኋላ ማታ የትላንትና ቦታ ላይ ስለማትገኙ እጆቻችሁን አወዛወዙን ዓለም ቻው galata kabanera swagesu tufnetira wolfina kabanera